በጣም ማለት እንደዚህ አሁን ስታዩኝ ላይመስል ይችላል ግን በጣም በተስፋ መቁረጥ በጣም ከስች ያለው በጣም ጠቁር ያለው ሰው ራሱ አይለየኝም አንቺ ማንሽ ብለውኝ እኔ ሩት ብያቸው ነው ይህን ያህል ነው የተቀየርኩት የነበረ ና ቆሰለ ይሄ ጉሮሮ የቆሰለ መድኒት የተለያየ መድኒት ዶክተሮች የተከታተሉኝ ይሰጡኛል ይሄም ሞክሪው ይሄም ሞክሪው ይሄ ሞክሪው ና የሞከርኩት መድኒት ሁሉ ሊያሽለኛ አልቻለ እቤት ሲሄድ ምግብ ስበላ በደና ዋጥኩ ስሜ ሩት የመጣውት የመጣወት ከዩናይት ኪንግደም ነው ጌታ ታምር አድርጎልኛል ስሙ ይባረግ የሶስት ልጆች እናት ነኝ ህፃናቶች እና አይንክ ስላይ አምስት አመት ምናምን ይሆናል በሽታው የጀመረኝ መጀመሪያ ያ በውጭ የሚታይ ቆስል የለም ፀጉሬን በውስጥ ይቆስላል እንደ ወንዶች ይመለጣል ከዛ ቆዳ ይቆሰለ አፍ ቆሰለ ጉሮሬ ቆሰለ ሌላ ሌላ ቦታም ቆሰለ እና ሶሪ በጣም ማለት እንደዚህ አሁን ስታዩኝ ላይ መስል ይችላል ግን ስመጣ ያዩኝ እህቶች አሉ በጣም በተስፋ መቁረጥ በጣም ከስቻለሁ በጣም ጠቁር ያለው ሰው ራሱ አይለየኝም አንቺ ማንሽ ብለውኝ እኔ ሩት ነኝ ብያቸው ነው ይሄን ያህል ነው የተቀየርኩት የነበረ እና እህቴ ዚህ ታገለግላለች መልካም እሷ ሁሌ በዩትዩብ ትልክል ነበረ ከታተል ነበር የዚህን አገልግሎት የዚህም ቤተ ክርስቲያን እና ምንድነው የሆነው ቆሰለ ይሄ ጉሮሮ የቆሰለ መድኒት የተለያየ መድኒት ዶክተሮች የተከታተሉኝ ይሰጡኛል ይሄም ሞክሪው ይሄም ሞክሪው ይሄ ሞክሪው እና የሞከርኩት መድኒት ሁሉ ሊያሽለኝ አልቻለም እና እርጀንት ደብዳቤ ጻፉልኝ በቃ በእርጀንት ኤፕሪል ኤለቨን መታየት አለብሽ በኮምፒውተር እንደዛ ይሉኛል እና እኔ በጣም ትንሽ ተስፋ እንደ ስለነበርኩኝ ኤፕሪል ኤለቨን ደግሞ የልጀ ልደት ነው እና ወደ ኢትዮጵያ ልንመጣ ፕላን አድርገናል ከዛ ምን አልኩት ባለቤቴን በቃ ከሞትኩም ልሙት ግን የልጅን ልደት ሚስ ማድረግ አልፈልግም እና ይህን ቀጠሮ የዶክተሮችን ቀጠሮ እንትናል እንዳላደርግም ብዬ ኤፕሪል ኤት እዚህ መጣው ፍራይዴ ቀን ነው ያረፍኩት ከዩኬ እንደመጣው በቃ ሀያ አራት ሰዓት አልተኛው መንገድ የምትሄዱ ታቆታላችሁ እንደመጣው ግን ኤርፖርት መጥቼ ሻንጣይን አስቀምጬ በቃ ወደዛ ቤት ወንደነ መልካም ቸርች መሄድ ይፈልጋለው ብዬ ጠዋት ነበረ በአጋጣሚ የገባሁት እና ትንሽ ረፊ ምናም ብለው እነሱ ብርድ ልብስ አድርገዋል ግን እኔ ያልተኛውም ወደዚህ ልቤ መምጣት ፈልገዋል እና መጣሁ ስመጣ ምዝገባ ምዝገባ ነበር እና እምኖት ዩስቱ እና ኢትወዘ ቢት ከዛ ተመዘገብኩና ምንድን የሆነው የሚመዘግበኝ ልጅ ብዙ አይነት የበሽታ ነገሮች ነው የነገርኩት እና አንገቴ በጣም ጠቁሮ ስለነበረ ሂኖቲስ አንገቴን ነው ይሄ እና አንገት ምናም ብሎ ጽፏል ቢካዝ የተወዘሎት ብዙ ነገር ስለጻፍኩለት ከዛ ፓስተር መጣና ሲጸልይልኝ ይሄ አንገትሽ ነው ቢካዝ የተጻፈው አንገት ነው የሚለው ይሄ አንገትሽ ነው ብሎ እንዲ ሲጸልይልኝ እዛ ጋር ነበርኩኝ እዚ ጋር ነው መጥቼ ወደኩኝ እና መጥቼ የተነሳው የእግዚአብሔር መንፈስ ነካኝ ግን ቸክ ለማድረግ ቤት ንሄድኩኝ ከቤት ሲሄድ ምግብ በላው ስበላ ያው መድኒት ይዤ ነው የምንቀሳቀስ ምክንያቱም ለመዋጥ መድኒቱን ውጭ ራሱ እንደዚህ ማለት አለብኝ እንደዚህ ለቃ እንዴ ተብሎ ራሱ ለመዋጥ ከባድ ነው እና እንደዚህ ብዬ ነው አስታም ውሃም ለመዋጥ ምግብ ለመዋጥ የምወጣው ቤት እቤት ሲሄድ ምግብ ስበላ በደን ዋጥኩ ስሙ ከዛ ደነገጥኩና አደርኩ ለባለቤቴ አልነገርኩትም ባለቤቴ ደግሞ ሀኪም ስለሆነ ይኖ ሀኪሞች እንትን ይላሉ ነገር ይኖ እና ይድናል ነው የሚሉች መድኒቱን ሲሰጡች ምን ብለውች ነው የያዘሽ በሽታዎች ሁሉ እንትን የላቸውም ኪውር የላቸውም ጀስት እንደ ስኳር እንደምግፊት ምግፊት ነው የምትኖሪ ነው ያሉኝ እና ይሄ ነገር ደግሞ ዴቬስቴት አድጎ ነበረ በጣም ዳውን ነበርኩኝ በቃ ጌታዊ እኔ ማለት አይዶን ነው ልጆች ሲኖራችሁ ታቆታላችሁ ምን ያህል መኖር እንደምትፈልጉ እና ጌታዊ በቃ ለልጆቼ ለልጆቼ ራራልኝ በቃ እራራልኝ እና ጌታ እራራልኝ ስሙ ይባረክ እና እንደዚህ ራሱ በቃ መልኪን እዛ ሁኜ ለመምጣት እዚህ ኮቪድ ነበረ ኢትዋዝ በ በቃ ከባድ ነበርና በቃ ከመጨነቂያ የተነሳ ፓስተር ለፓስተር ንገር ይደውልልኝ ይጸልልኝ ላት አለው በቃ እዛ ሁኜ በቃ በጣም ስለነበር እና ጌታ ይባረክ እግዚአብሔር ራራልኝ ነካኝ ጌታ በቃ የመጣው እግዚአብሔር እንድታመሰግኑልኝ ነው በቃ እንደነገርኳቸው ውሃም ለመዋጥ ችግር ነበረ ምንድነው ቫይታሚን ውስድ ነበረ ቫይታሚን ራሱ መዋጥ አልችልም በቃ መዋጥ እንግዲህ ሌላው ምግቡን ተውትና ውሃ ለማዋጥ ቸገር ነበር አሁን ውጣለው ኪሎ ጨመርኩኝ እንደዚህ አልነበርኩም ወደ ሶስት ኪሎ ጨመርኩ እግዚአብሔር ረዳኝ ልጆች የራሱ በቃ የሚገርማችሁ ወደዚህ ስመጣ ልጆችን ከትምህርት ቤት አቋርጭ የመጣው አሁን ከመጣን ሶስት ወር ይሆነናል ልጆችን ማሳደግም አልችልም በቃ ከባድ ላይ ነው የነበርኩኝ ኖ ሀውቶ ኤክስፕሌኒት ግን እግዚአብሔር ብቻ ነው የሚያውቀው ይኔ ያለፍኩበትን ቻሌንጅ እና በቃ ምን ዶክተር ሂዳችሁ ምንም መድኒት የለም ደግሞ በሽታው የሚገርማችሁ ምንድን ነው ምክንያቱ ሲባል ጸጉሬን አሉ በዊግ የምትሰራ እኔ ቱ ቢ ሆንስት ነው ዊግ የተሰራዊት ቢ ታይም ዊግ አላደርግም አርባ ዓመት የሞላት እኔ አርባ ዓመት አልሞላኝም በዘር ማንዘር እንደዚህ ያለባት የሰጡኝ በሽታ ሁሉ እኔን ዲስክራይቭ ማያደርግ ነበር እና በጣም ግራ በመጋባት ነበር ግን ሳይጣን ሊገድል ሊያጠፋ ይመጣል ኢየሱስ ክርስቶስ ግን ህይወት ሊሰጠን እና ይሄንን ጌታ በቃ ከታመን ነው እሱን ከታመን ነው የስንፍና ቃል ከአንደበታችን ካላወጣን እግዚአብሔር ይሰራል እግዚአብሔር ጌታ ነው መልካም ነው በቃ በመገረፉ ቁስል ተፈውሰናል ይሄን ብቻ ማመን ያለብን ኢየሱስ ክርስቶስ ጌታ ነው እና ጌታንን በቃ እናት ስላደረገኝ በቃ እኔ መኖር የፈለግኩኝ ምንድን ነው በቃ ልጆች ሳይ ሁሌ ያለቅስ ነበረ በቃ እንደ በቃ ከሞት ነው በቃ እግዚአብሔር የተፋኝ ሰው መብላት ካልቻለ አፉ ከቆሰለ ምንም በቃ ተስፋ የሌለኝ ሴት ነው የነበር ነት የንምነግራቸውና ሳይጣን ደግሞ ምን እንዳደረገ ወደ ኢትዮጵያ እንድመጣ በጣም አከበደብኝ ብሪቲሽ ፓስፖርት ነው ያለኝ እዛ ብዙ አመት ነው ይኖርኩኝ ግን ወደዚህ ለመምጣት ሳይጣን ሁሉን ነገር ዘጋብኝ ጌታ ግን እረዳኝ። ቆምኩኝ ለልጆች እምነት ሆናቸው ለልጆችም እግዚአብሔር ራራልኝ በ ጎበኝኝ አሁን መብላት ችላለው መዋጥ እችላለው ጌታን አክብሩልኝ እግዚአብሔርን አመስግኑጌታ ይባረ ሁላችን ቆመን ይህን ያደረገውን እግዚአብሔርን እናመሰግናዋለን ክብርን እንጨምርለታለን ሃሌሉያ ይህን ያደረገው እግዚአብሔር ነው ይገባዋል